سبحانك يا رب لا إله إلا الله. ወራህመቱላሂ ወበረካቱ ወድና የተከበራችሁ የዳውድ ቲቪ ቻናል ተከታታዮች ሁላችሁንም እንወዳችኋለን። ቤተሰቦቻችን እንዴት ናችሁ? ሰላም ነው? ከኛ ጋር አልሐምዱሊላ ሰላም ነው። የዛሬ ፕሮግራማችን ለየት ያለ በዱላ ይሄ አይን ማሰሪያ ነው። አይን ታስሮ በዱላ እዚህ ጋር የሰቀልኩት ይታያችኋል። ከውጭ እዛ ጋር ነው ታስሮ ምን መጣበት ቦታ ታያላችሁ። ከዛ አይኑን ታስሮ መጥቶ ከሷና ከኔ ወድድር ነው። የ100 ብር ሽልማት አለው። እንግዲህ ይሄንን ይመጣ ማለት ነው። ከሩቅ ቦታ ነው የሚመጣው። የዛሬው ፕሮግራማችን ይሄ ነው። እንግዲህ እድሉ እንዲቀናኝ በቃ ከጎን ይሁኑ። እኔ እንግዲህ ከሰነጠቀዋለሁ የሚል እንግዲህ ነው እንግዲህ የመጣሁት ማለት ነው። ያው ተከታተሉ እስከ ቪዲዮ መጨረሻ። ይሄ አይን መታሰሪያ ነው። እንግዲህ ተከታተሉ። ለማንኛውም ውስጥ የሆነ ነገር አለ፣ አብራችሁ የምታውዙ ነው የሚሆነው። እድል ከቀናኝ በተለይ እኔ ስለምጨረግደው ታውናላችሁ ማለት ነው። ምጭት ይበላችሁ ተስፋለኝ። መቶ ብር ማሸንፈ ሽልማት እንደማቀርብላችሁ በልብ ያስባለሁ። አልቀሳኝ ነግራችኋለሁ። በቃ ይመቻል። ማይላ ታጥብቂኝ። አረዘጋሽኝ። አንዴ ይበቃል። ችግር የለሰሪ በቃ ምን ማለት ነው? ይታያል። እንኳን ይታየ በየት እንደምንገዱ ለራ ቆይ ማሷቂ ምን ነበረባት እንዴ እንደዚህም ታስረ እስቲ አታሳይም ግን እሰይ ልቀቂው። ኧረ እንደዛ ታደርጊ ወደዛ ዙራ ትተዋለች እንደ አቅጣጫ ስትለቀሽ ተይው። አንቺ ልቀቂው ተይው። ፈጣሪ በረዘጊ አንቺ ተይው። እንዴ ሳይነካ ይገባማ። ወይ አንቺ እንደፈለገው ነው ይግባ። የገባህ እኮ ነው። እሺ አንቺ እንዲህ እንዲያደረግሽኝ እኔም እሺ። ኧረ አንዴ ስራት አንዴ ይበቃል። እንዴ አንዴ ይበቃታል። አንተ ዝም ብለህ እንደሱ አድርገህ ተኋላ በቃ እሷ በሶስት አንተ በሁለት አሰርካታ። እሰይ አዙራት። አንተ ዕቃ ታሰብራለህ። ወደዛው ትይ ሐማም ነው የገባሽው። በቃ
ከስራለኝ ሳትረጋጊ ነው እንደ ጅቡም ታሪክ እድል ይደገም። እንግዲህ ለአብዱ ሁለተኛ እድል እየተሰጠው ነው። ይሄው እሱ አንዴ እሱ አንዴ አቃታቸው። ሁለተኛ እድል ነው ኧረ ተይ እንዲያፉን ማፈንሽው ወይ የእሷ ሁለተኛ እድሏ ነው ይሄ። ከሰው ትመቻለሽ። አረ አይቻልም እንዴ? በቃ ሶስተኛ ዙር ይሄንኛው ሶስተኛ ዙር ነው አብዱ። እሷ ሁለቴ እሱ ሁለቴ አቃታቸው። ሶስተኛ ዙር በቃ አሁን ካልመታው ሰሜራ በልታለ ይመጡ ማለት ነው። አሁን ግን መታለ ይመጣል ወደዛ አታንጩ። በቃ ያዞረኛ በቃ መመኛ በቃ ስቷታል። እንግዲህ ሰሚራም ሶስተኛው አድል ይሄ ነው። አሁን ካልተሳካ የመጨረሻ በቃ ለካሜራማኑ እድል ይሰጣል ማለት ነው። አዎ ለእኔ ካሜራማን ነኝ። እሷ ካልመታቻት ያው እድሉ ለእኔ ነው። ኧረ እዚሁ አታወዛውዥ ተይ፣ ግድ የለሽም። ወይ ዳንተ አዙርና ተዋት፣ አዙርና ልቀቃት፣ አዙርና ልቀቃት፣ አዙርና ልቀቃት። ወይ ተንኮል! በቃ ተዋት፣ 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 በቃ የላውን ላምባ እንዳመሽ አንዴ ወን አንደኛ የመሱ የመጀመሪያው እንግዲህ እኛ ቅፎናል። ለሱ ታስሯል። ይሄውና አሁን ይሄውና እንግዲህ አሁን አታይማ አላይ አታይም። ቆይ ዞር ዞር ተገዛ ስላስፈራራኝ
ወላሂ ገብ ጠፋኝ። ፈጣሪ እንዲያሰባ ወላሂ ገብ ጠፋኝ። ቅድም ስለካ ነበረ አልተሳካ። እድሉን ለእኔ ብቻ መስጠት ነው እኔ መጨረሻ። እንግዲህ ዋናው ልብ ነው። ልብ ልብ ነው ዋናው ልብ። ይኸው ለቀና ሶስት ጊዜ እኮ መታህም ቢያላ እንደ ሰይድ ቆጣሪ ሰብረህ ልቅ ስትል ይሄ እኮ በዱላ እየዳበሰ ነው የሚሄደው። ሌባ ምንም ሆኖ ይሄድ። አልበቀላ ዛሬ ወይ ዛሬ አልበቀላ በለው። እሱ ነው አልበቀላ ዛሬ። አንቺ በጣም ችግር አለ። የመጨረሻ ተናደድኩ። የቀልድ ሳይሆን የእውነቱን ተናደድኩ እኮ። ወላሂ በጣም አራተኛሽ ነው። አራተኛሽ ነው ይሄ ቤላ እያየሃት እንትን እንዳትለው፣ አይኗን ትፈታለች እኮ እሱ። ህግ ስጣሽ አይሆን። ለክታ ለክታ አየብ አቡ ስነ ስርዓት፣ አይኑን ፈቷል ፈቷል። ማን ነው ያወረደው? ዝ ሰሪ ወለ አሁን ቀጥታ መንካት ብቻ ነው አላማ። ተጋጨው እንጂ እኮ ጭራሽ ቢስሚላህ ይርመፋ ይርመህም እንግዲህ ካሜራማኑ ይህንን ይመስላል። አሁን ለመምታት ሁለተኛ ድል ተሰጥቶታል ትላለህ? የእኔ ፍቅር ድገመው ድገመው ድገመው፣ ወላሂ ድገመው። ሆድ ልንገርህ እናት እኔ እንዳጠበስቀኝ ዝም በይ። እየመራ ወሬ ታወራለህ። ምን እንደሚያስተው እየወራሽ ወይ ነሽ ወይ ምን እያረኩት እኮ ነው የኔው ድቦላ ዱላው በፊት ጭልፍ አራቆ አንቺ ስሪ ነበር በፊት ጭልፍ ስሪ ያደረገብኝ። እችን ትሰራለ የመስኪና ወግድማ ኧረ ወላሂ የኔ ፍቅር እንደዚህ ምን ትሰራለ? አይቻልም። በደህና ሰንብት ተሰናበት። ከፍ አድርጌ ፕሮግራም ይህን ይመስላል። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ያው ቸፍ ተደርጋለ አንድ ጊዜ
ሰሚራ እሷም አልወረደችም፣ ውሃውም አልፈሰሰም። ጸጉር በላች፣ ውሃውም አልፈሰሰ። ውሃ አለው ውስጡ። ግን ምን ታደርጉታላችሁ? ያው ወዲል አልቀናንም። እሷም ያው ሰዓት ስለቆጠረ ስለበዛ ነው እንጂ ቪዲዮ እንትን ማለት ነበረባት። ለማንኛውም ይበቃናል።